እሺ፣ ተስፋዬ እባላለሁ። የመጣሁት ከዚሁ ከደብረ ዘይት 05 ቀበሌ ነው። ከዛሬ 15 ቀን በፊት ወደዛ አካባቢ ነበርኩኝና የእግዚአብሔር ሰው እየዞረ ትንቢትን ሲናገር ባለቤቴን ጠርቷት ከማን ጋር ነው የመጣሽውና አብረሽ ነይ ውጪ ብሎን ነበርና ከባለቤቴ ጋር ወጣን እና በእናንተ ላይ የሙት መንፈስ አይቻለሁ፣ እሱ ከዛሬ በኋላ የተሰበረ ይሆናል፣ የእናንተ ችግር ከዚህ በኋላ የተሰበረ ነው ብሎ ነገረንና ከዚህ ቀን ጀምሮ በጣም አስገራሚ የሆነ ብልጽግና ውስጥ ትገባላችሁ። አሜን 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 አሜን። የሚገርም ብልጽግና ውስጥ ትገባላችሁ። የሚገርም ነገር ነው። አሜን። የተዘጋ ነገር ሁሉ በሕይወታችሁ ላይ አይቀጥልም። አሜን። ዛሬ እጆችን በላያችሁ ላይ ሲያረግ ሰማይ በላያችሁ ይከፈታል። አሜን አሜን ትላላችሁ። አሜን። የጌታ መንፈስ ቀንበር ስበር ባርካቸው ነው የሚለኝ። አሜን አሜን በሏ። አሜን በጌታ በኢየሱስ ስም ያዛቸው። እና ከዛ በኋላ እሱ ያንን ቃል ተናግሮ ወደዚህ ትንሽ ሄድ እንዳለ ወዲያውኑ ስልክ ተደውሎ ስራ አለ ቶሎ ና ተባልኩ። ሃሌሉያ! ለጌታ ለኢየሱስ ክርስቶስ ክብር። ኢየሱስ ክርስቶስ ጌታ ነው፣ ያድናል። ጌታ አንድ ሰው አሜን። ኢየሱስ ይባረክ። እና የዛን ሰዓት እዛ ጋር ሆኖ ይችን ሰዓት ይችን ደቂቃ ያዙልኝ፣ ከዚህ ሰዓት በኋላ የእናንተ መፍጠን ይሆናል ብለህን ነበር። እቺ ማክሰኛው ቀን በእግዚአብሔር ፊት መታሰቢያ ናት ለእናንተ። አሜን። ወዲያውኑ ለእኔ መፍጠን ይሆነልኝ። ወዲያውኑ ተጠራው፣ በንጋታ ሄድኩኝ፣ ሁሉ ነገር ተቀበሉኝ። ከዛ በኋላ ግን ለዋስ የሚሆን የመንግስት ሰራተኛ ከ5000 ብር ደሞዝ በላይ ነበር የጠየቁኝ። ያንን 5000 ብር የደሞዝ ክፍያ የሚያገኝ ሰው ምንም አጣው። ከዛ በኋላ ሳምንት ያህል ሰዎቹም ሌላ ተወዳዳሪ እያለ እኔን ቁጭ አድርገው ነው የጠበቁኝ። የእግዚአብሔር ቃል ስላለበት እግዚአብሔር ይባረክ። ዋው! ስሙ የተባረከ ይሁን። ዋት ወንደርፉል ጂሰስ። እና ከዛ በኋላ ያንን ነገር ካገኘው በኋላ ለእኔ ምንም ዋስ የሚሆን ሰው አጣሁኝ። ባላሰብኩት መንገድ ግን ሁለት ሰዎች ለእኔ ዋስ ለመሆን መጡ። ሁለቱንም ይዣቸው ሄጄ ቢሮ አስፈርሜ አሁን የዛሬ ሳምንት ሁሉ ነገር መኪናውንም ሰርቪስ ምን ጨርሼ፣ እኔ ጅቡቲ ከባድ መኪና ሹፌር ነኝ። ከዛ በኋላ ሁሉ ነገር ጨርሼ አሁን ደግሞ እዚህ ለመመስከር መጥቼ ዛሬ ሰርቪስ ነበር የሚጨርሰው። ለመመስከር መጥቼ ቢሮ በር ላይ ሆኜ እባክህን ቶሎ ና መኪናውን ይዘህ ውጣ ተብዬ የጅቡቲ መግቢያ መታወቂያም ተልኮልኝ ሁሉ ነገር ጨርሼ ለወጣ ተዘጋጅቻለሁ። ክብር ለጌታ ይሁን። እግዚአብሔር እንደተናገረ አድርጓል። ዛሬ በጌታ በኢየሱስ ክርስቶስ ስም ታሪካችሁ ይቀየራል። ኢየሱስ ይባረክ። አሜን አሜን። እጆቻችሁን አንሱ ባካችሁ። እግዚአብሔር ሆይ በሉ፣ ስራ በሉ። ግሩምና ድንቅ ነው። የሚገርም ነው በእውነት በእውነት። እግዚአብሔር አምላክ ስሙ የተባረከ ይሁን። አሜን። የእግዚአብሔር ስራ ግሩምና ድንቅ ነው። አሜን። እንደተናገረ አድርጓል። ጌታን አመስግን። ይሄንን የሰጠህ እጅ ላይ ያስቀመጠው እግዚአብሔር ነው። አሜን። ቦርደር ፓስ የሚያደርግበት ሁሉ እጁ ላይ ይዟል። ሁሉ ነገር ተስተካክሏል። አሜን። እግዚአብሔር ሲናገር እንደዚህ ነው። ለአንድ ሰው ዛሬ እጆቹን አንስቶ ለሚቀበል ለአንድ ሰው እናንተም ምስክርነቶቻችሁን የምትይዙ ለእግዚአብሔር ክብር እንዲህ አደረገልኝ ብሎ የምትናገሩ ያደርጋቸዋል። አሜን። ገባ ምስክርነት እጆቻችሁ ላይ። አሜን። ኢየሱስ ይባረክ። ተቀመጡ። አሜን። ከዚህ በኋላም በሚሄድበት መንገድ ሁሉ ለወንድሞቼም ለወገኖቼም ሁሉ መዳን መሆንን መውረስን እፈልጋለሁና ካንተ ዛሬ ቅባትን እፈልጋለሁ። አሌሉያ። አሜን። ተለቋል ይሄ ቅባት። አሜን። እጆቻችሁን አንሱና ተለቋል በሉ። አሜን። ተለቋል በሉ። አሜን። ተለቋል በሉ። አሜን። እስኪ ብድግ አድርገው ይሄን የጅቡቲ ፓስ። አራት ወር ነው ግን ቤት ውስጥ የተቀመጥከው አንተ? አራት ወር ያለ ምንም ስራ? ያለ ምንም ስራ። ጂሰስ፣ እስቲ እንደዚህ ያዘው ያዘው። ሉክ፣ አያችሁ? እግዚአብሔር ይባረክ። አሜን። የከበረ ነገር አለው ጌታ። አሜን። በኢየሱስ ስም ቃል አውጥተናል፣ ሆኖልሃል። ደስ እያለ ሄድ። አሜን። ተባረክ። እግዚአብሔር ይመስገን። አሜዚንግ። እጆቻችሁን አንሱ። አይነጻጸ ከማን ጋር ነው የምትኖረው አንቺ? የፍቅር ቃል ለኔ። ስንት ጊዜ ሆናችሁ ከተጋባችሁ? የሚያሳዝን ህይወት ይሆናል ግን በ13 ዓመት ታሪክ ውስጥ ተዋዳችሁ ነው የተጋባችሁት። ግን ላይፍ ኢዝ ናት ኢዚ። ህይወት ግን ቀላል አይደለም።
በዚህ ወጣትነት ያላያችሁት ነገር የለም። እውነት ዲፓርት አርጋችሁ ተለያይታችሁ መኖር ይሻላል እስከምትሉ ድረስ አያለሁ። ብዙ ጊዜ አንቺ ሻንጣሽን ሰብስበሽ እልም እንድትሪ የሚያረግ መንፈስ አለ። ምክንያቱም መግባባት እንኳን አትችሉ ነገር ከተጀመረ ካናይ ዴሊቨር ዩ አሁን ሁለታችሁን ፈታለሁ። ኢየሱስ ይባረክ። አሜን። መጀመሪያ እንዲህ አልነበረ፣ አታልቅስ። ጌታ ዛሬም ባህን ያብሳል። እሱም ያለቅሳል። በጣም የሚገርመው እሷም ታለቅሳለች። ምክንያቱም በተሸነፈ ህይወት ነው የሚኖሩት። ዛሬ በቃልል ነው። ዛሬ በቃልል ነው። ዛሬ አሜን አሜን። ሃሌሉያ አሜን። ዛሬ በቃልል ነው ጌታ። አሜን። ተያያዙ እጃችሁ። ሃሌሉያ። ከዚህ ቀን ጀምሮ በጣም አስገራሚ የሆነ ብልጽግና ውስጥ ትገባላችሁ። አሜን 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 አሜን። የሚገርም ብልጽግና ውስጥ ትገባላችሁ። የሚገርም ነገር ነው። አሜን። የተዘጋ ነገር ሁሉ በህይወታችሁ ላይ አይቀጥልም። አሜን። ዛሬ እጆችን በላያችሁ ላይ ሲያረግ ሰማይ በላያችሁ ይከፈታል። አሜን አሜን ትላላችሁ። አሜን። የጌታ መንፈስ ቀንበር ስበር ባርካቸው ነው የሚለኝ። አሜን አሜን በሏ። አሜን። በጌታ በኢየሱስ ስም ያዛቸው። ሃሌሉያ። የሞት መንፈስ ተሰበረ። አሜን። ሳሙኤል ነው እሱ ያዩ። እግዚአብሔር አምላክ በዚህ ልጅ ላይ አሜን። ብዙ ነገር ያየሽበት። አሜን። ጌታ ይባረክ። አሜን። ኢየሱስ ይባረክ። ምንም እንደዚህ አይነት ነገር እንዳታስቢ ከዚህ በኋላ። ህይወት አሁን ነው የተጀመረው። ምስክርነት ይዛችሁ ትመጣላችሁ። እሺ። አሜን። ኢየሱስ ይባረክ። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።